ወላሂ ኦሪጅናል አይደለም ብሎ ሸምስ መለሰብኝ። ካሮት ወይሉና የባለፈው ላክሽልኝ ይለን ቪክቶሪያ ሴክሬት እነሱ አሪፍ ናቸው፣ አሪፍ ይበራሉ። በሻንጣ ባለፈውም ሰመዳም ቶልኝ ትንሽ ጥቅም ይዤ ነበረ። ያው ስራው ታውቂያለሽ አንዳንዴ እንትን ይላል። አሁን ደግሞ ዶላርም ስለጨመረ ዝም ብዬ አዳማ ትንሽ እዛ ስለሚገዙ ምናምን አሉ አደለ ነጋዴዎቹ እዛ ማታ የሚሰሩት ምናምን ይልም እዛ እንደውም ጨምሬ እንደውም ዱከም እንደውም ጨምሬ ይሄድ ነበረ። ግን ሁኔታው ምንም ዝም ብዬ በዛም ጥቅም አግኝቼበታለሁ። አልሐምዱሊላህ በጣም አሪፍ ነው። ፈታችሁ ለምን? በዛም ጥቅም አግኝቼበታለሁ። እንዲህ ለበጣም አሪፍ ነው። ወላሂ ነው ፈታችሁ ለምን? ባለቦስ አይደል እንዲህ ለምን ቦስ ተፈታች? በነሱ የሆነ የድሮ ባሉ የአመዳሙ ሸረታል ባሉሳቻ ለምን ባለቦስ አይደል እንዲህ ለምን ቦስ ተፈታች? በነሱ የሆነ የድሮ ባሉ የአመዳሙ ሸረታል ባሉ እሱ ዝም ብሎ ዋቴ ኮኑ ሳክስ ብቻ ዝም ብሎ ቁጭ ብሎ በቃ ገና ለገና እሷ ነጋዴ ምናምን ስለሆነች የለም ሲኒማ ራስ 200 ብር 300 ብር ሰልክ ይቅማል። ሳክሱ ሳክስ አይደለም እንዳለ በቃ አስመጧቸው። እንዲህ ሰው ጓደኞቹን አስመጡ እንዴት ትዳሩ ይረሳል? እና ሊላህ ወላሂ ነው ታጥቀም እናገር ማለት ነው እንደሰው እና አባዬ ደህና ነች በእናትሽ የላይ ቤቷ ማርያምን በጣም ገደል እኔ እውነት እርዳሽ አረ አሁን አክተር አለን እንላለን እኛ በእናት ወላሂ ሪህ ምናምን ያማታል እንደዚህ ጉሯን ያኩማትራታል ምናምን ይሄ እና እኮ ለምን ቲኪ ገላና አታናግራት? ቲኪ ገላና እኮ የሪህ እንትን መድኃኒት ቤት አላትና እኔ ደግሞ ምን እንደምታረጋቸው ሶሻል ሚዲያ ባለፈው አይቼ ወስዳ ሪህ ያምናቸው ነው አሮጊቶች ምናምን የለም ሰብስባ ገላና እኮ የሪህ እንትን መድኃኒት ቤት አላትና እኔ ደግሞ ምን እንደምታረጋችሁ ሶሻል ሚዲያ ባለፈው አይቺ ወስዳ ሪህ ያመማቸውን አሮጊቶች ምናምን የለም ሰብስባ እናባይ ምናምን ማራቱን አላሰጠቻቸውም። ከዛ አባ ደግሞ በፊት ይሆናል አይደል ከሀገር ቤት ከውልባረክ ጀምሮ እስከ ቡታጀራ እየሮጠች የሆነ እቃ ታመጣና ጨምራ ትሸጥ ነበር፣ እንቁላል ምናምን ማለት ነው። እዛ ጆሮች አይጥሩ ገግመው ማለት ነው። በሶሻሊዝም በምናምን ነገር የለም። ሰብስክራይብ አርጉ ቻናሌ ያረጋል። ማስክ ለምንድን ነው የማታረጉት? ያማችኋል እንዴ? ማስክ ለምንድን ነው የማታረው? ማስክ አርግ ና ናንተ ና ማስክ ለምንድን ነው የማታረጉት? ለእናንተ ተብሎ አይደለ እንዴ? ግጥ እነዚህ ጎ ማስክ ለምን አታረጉት? እኔን ስታይ ነው እንዴ የምታረገው? ሶስት አመት እንጠጣታለሁ። በልና ተቀጣ። በጆሮአችሁ ቁም ሁለታችሁ። በጆሮ ቁም ጆሮን ያዝ። ጾመኛ ኮንክማ እንትን ብዬ ነው። ጆሮን ያዝ። ለምን እንትን አትሉ? ማስክ አድርጉ። ለራስ ትባል ነው። ቀይረውን እጅ ቀይር። ሁለቱም ያሉሽ እዛ ፖሊስ ጣቢያ ዳቸው። አሁን ለምን ብስም ይገብራ ተረከዝን ሳምሽ ሁለት ተረከዝን ሳም ሁለት ያስ ተረከዝ ተረከዝን ሳም ተረከዚቱ አሳየው አሳየው ይሁን እሺ አርጉ። ግን ካሁን በኋላ ለእናንተ ነው እሺ። ጾመኛ ስለሆንክ ነው እንጂ ሶስት አመት ነበር የምጠጣው። አርግ ማክስ ለራስ ነው። እኔን ምን ታይኛለ? ዘፈን መልከ መልካም ናት የልቤ ሙዳይ ግጥም ነው ጌታ። ምንድን ነው ገጥሞ ሆኖ ገጥሞ ምንድን ነው ምንድን ነው? እኔ ወንድም እንደ ዩጋንዳ ፍየል ድምፅ የራቀው ቢቀርስ? ቆይ ቢቀርስ ምንድን ነው ድምፅ?
አስም እንደያዛ ጉንዳን መስተሰቃየው የጀነፈፈ ከተባታ አለ እንዴ? ግዴታ ሰፈር ውስጥ አንድ ፎቶ ስቱዲዮ ሲከፈት በእናንተ ዘፈን መመረቅ አለበት ማለት ነው? እቺ ደሞ ቆይ ፎቶ ስቱዲዮ ሲከፈት ቆም አልፈራም ብትላቸው ለነገሩ ሰፈርም ያገላሉ ችግር ነው። አንተ ደስ ይላል ደስ ይላል ለምን አትለኝም? አመንካ አመንክ መላደም ስሬ አንተ ቁጣጥሩታል አልክ። ገና በጊዜ ህክምና ካላገኘ ጋንጩር መጥፎ ነው። ገና ሙሉ ሰውነትን ነው ያበላሽ። ህክምና አድን በጊዜ ማመንህ ግን ጥሩ ነው። ወይ አምላኬ የደለው ጥምዝ ያራላለቻት አንተ በዚህ ሰዓት አትስፈኑ አይደለም ምንድነው ይያላችሁ ያላችሁት ነው እኮ በትምህርት ቤት ሳለን አብረን አብረን ለማለት ምን የተለየ ነገር ያስፈልጋል ነው። ሌላው መከረህ ነገር ከሶስት አመት በታች የሆኑ ህፃናት አረ ምን ሶስት ከአምስት አመት በታች የሆኑ ህፃናት አጠገብ እንዳትዘፍ ኖርማል ወሬ ራሱ እንዳትወራ። ደግሞ መስፈን ካልቀረ እንደሌሎቹ ዘና አትልም እንዴ? በዱቤን እንደቀረጹ ጥሩ ነው እኮ ለመስማት ምናምን በጣም አሪፍ ነው። ዝም ብለሽ ከጓደኞችሽ ጋር ስትጫወቺ ምናምን ለመስማት ጥሩ ነው። ምንድነው ሰይጣን ግን በስንቱ ነው የሚፈትነው? ሰው ቆይ እንዴት ሆኖ ነው እጅና እግር ይያሉ እንደዚህ አይነት ዘፈን የሚያወጣው? መቼም ይሄ ቤት ክራይ ነው እንደዚህ የሚያደርጋቸው። እኔ በእናንተ አልፈርድም። እነሳንቸውም ሁላቸውም የፈመሱት በሱ ምክንያት ቤት ክራይ ሲደርስ እየወጡ እየዘፈኑ ማለት ነው። ግን እኔ ልምከርሽ፣ አርብ ማታ ነው የሚለው አንብቤዋለሁ የሚለቀቀው። እስቲል ሀሳብሽን የመቀየር ጊዜ አለሽ። ዛሬ ማታ ማለት ነው። አርብ ማለት ዛሬ ነው። ዛሬ ማታ ሀሳብሽን የመቀየር ጊዜ አለሽ። በጣም አሪፍ ሙዚቃ ነው፣ በተለይ ባይለቀቅ። ምንድን ነው የምትይው ፍቅሬ? ይናል ምንድን ነው ምንድን ነው የምትይው? አክራዮችን መረዳት አለባቸው። አንዳንድ ጊዜ እንደዚህ ዝም ብሎ ከሚለቋችሁ ሰፈር ውስጥ ወጣቶች የሶስት ወር ምናምን አሰባስበው ከበር ያደርጉልሻል። ሀሳብሽን ግን ቀይሪ። እኔ ቤት እኔ እንደ ወንድም ነው የምመክርሽ፣ ሀሳብሽን ቀይሪ። ምንድን ነው እያልክ ያለኸው? እስቲ አይዞ ለእኔ ንገረኝ። አይዞ አንተ እኔ ዘፋኝ ነኝ እዘፍናለሁ ብለህ ለእኛ ለማሳመን የተሰቃየኸውን ያክል ስቃይ ሶሪያ ራሷ አልተሰቃየችም። ለምን ይህን ሁሉ ስቃይ ታያለህ? ካቴድራል ለመቀበል ደግሞ ቲሸርቱ እንዴት ነው የወጠረ? ራፕሬን ትልል እንዴ? ትንሽ እንኳን ምናለ ጠቅ ያለ ነገር ብታረግ እንዴ? መርዝ የተረጨበት እኮ ቁንጫን የመሰልከው ተነፋፍተ ተነፋፍተ መጀመሪያማ እንዳየው ክኔ እንዴ የእርጋ ጨፍ እንቁራዲን ነው የሚመስለው። በቃ ከናናት ሌላ ነገር ነው። ይኸውልህ ውስጥህን አሁን ዝፈን ዝፈን የሚልህ ነገር ሌላ ነገር ነው። ታየው በጊዜ እንደ ራዲያተር ሚንፎለፎለ ውስጥ ጥበብ መስሎ እረፍ ይቅርብህ። መጀመሪያማ እንዳየው እግርግሩ አሰብ ረቡ ረቡ ይትላለህ። አራሽ ድብ ነው የመሰልከኝ። ነጭ ለብሰህ ከላይ ውጥር ብለህ ምን ሆነሃል? በልጅነት ታዝለህ ወድቀህ ነበር እንዴ? ጭንቅላት ምናምን የመመታት አደጋ? ለነገሩ አታስተውልም። እኔ መጀመሪያም ብያለሁ፣ አንተ ጋሽ አርጋው ጋር ነው መሄድ ያለብህ። እንዴ ለምንድን ነው የባህላችን የምትንቀው? ከመሬት ተነስተህ እኮ ረቡ ምናምን ስትል ብርቄ ባላሞራ ያዘች ነው የምትመስለው። ማን ነው አልማዝ ባለጭራ? ማን ናቸው ሁለቱ? እኔ እንዳንተ አይነት ኮንፊደንስ ቢኖርም ፈንጃም ካኝ ነበር መሆኑ። እኔ እንደኔ አንተ እብድ ለመባል ራሱ ገና መሻሊያን። በተረፈ ምንም የምለው ነገር የለኝም። ያው የቤተሰብ ክትትል እንዳይለየው ጨርሶ የማረ ነጌታ ኪኒኒ ብራዘር አይዞሽ።